መቼም ብዙዎች በሰው ፊት አምሮና ተውቦ መታየትን ይሻሉ። ጥሩ አይደለም ብለው ያሰቧቸውን ከዶቻቸውም ባይታዩ አሊያም ቢሸፈኑ ይመርጣሉ። ታዲያ እነዚህ ሐሳቦችን ለመተግበር ኮስሞቲክሶች ወይም የመዋቢያ ቃዎች ተፈላጊነታቸው በአያሌ የጨመሩ ነገሮች ናቸው። ሆኖም ግን ካያያዝ ይቀደዳል እንዲሉ አጠቃቀም ላይ ጥንቃቄ ያስፈልጋል። ፍሪላቀው ለ12 አመታት ፊትን በማስዋብ ስራ ልምድ አላት። የፊት ቆዳ ጤና አጠባበቅ ባለሙያም ነች። ታዲያ በስራው ላይ ካየችው ተነሳ ከአጠቃቀም ችግር ምክንያት ቆዳቸው ላይ ጉዳት የሸመቱ ቤት ይቁጠራቸው ትላለች። ይሄን አካባቢያቸው ተቃጥሎ ወይም ጉበት መስሎ የሚጠቀሙት ኬሚካል በጣም መጥፎ ስለሆነ ቆዳውን እየላጠው ስለሚሄድ ብርድም አይችሉም፣ ሙቀት አይችሉም፣ ፀሐይ አይችሉም። ስለዚህ ቆዳቸው ቀድሞ ከነበረው ከለር ከተፈጥሮ ከለራቸው የጠቆረ ይሄዳል። ማለትም ማዲያት የምንለው ነገር ሊወጣባቸው ይችላል ማለት ነው። ይሄ እንግዲህ ካለማወቅ የሆነ ነው። የተለያዩ ኮስሞቲክስ ሻጮችም ለገዢዎች ስለ መዋቢያዎቹ ምንነት ሳያስረዱ መሸጣቸው ሌላ ተጽዕኖ አለው። ምንነቱን ገልጸው ደግሞ በገዢዎች ተቀባይነትን የማያገኙም አሉ። አንዳንድ ሰው ለአንዱ ሰው የተስማሙ ወይ ለጓደኛቸው የተስማሙ ለእነሱም የሚስማማ ይመስላቸዋል። ቆዳቸው ቢበላሽ ለእኛም አደጋ አለ። አንዳንድ ኮስሞቲክሶች ወይም መዋቢያዎች በውስጣቸው የፋርማሲቲካል ወይም የመድኃኒት ንጥረ ነገርን የያዙ ናቸው። ታዲያ እነዚህን ከሐኪም ትእዛዝ ውጭ መጠቀም በቆዳ ጤና ላይ ጉዳትን የሚያስከትል ነው። በርካቶች ግን የቆጡን አወርድ ብላ እንዲሉ እነዚህን በመጠቀማቸው ተጨማሪ ውበትን በማግኘት ፋንታ ቀድሞ የነበራቸውንም የቆዳ ጤና አጥተዋል። ኮስሞቲክስን ከመድኃኒቶች ጋር ባለመለየት ወይም አንዳንድ ኮስሞቲክሶች ከመድኃኒቶች ጋር የተቀላቀሉ ስለሆኑ እነዚህን በመጠቀም ደግሞ የቆዳ ማርጀት፣ የቆዳ መቅላት፣ የተለያዩ የቆዳ ችግሮች ሊመጡ የሚችሉበት አጋጣሚ አለ። እናም የኮስሞቲክሶች ጠቀሜታን ለማግኘት እንደየሰው የቆዳን ባህሪ አገናዝቦ መጠንና አይነታቸውን ለይቶ መጠቀም ይገባል። የቆዳ ታይፕ ሲባል ደረቅ ቆዳ አለ፣ ወዛማ ቆዳ አለ፣ ኖርማል ቆዳ አለ፣ ሴንሲቲቭ ቆዳ የሚባል አለ። ሴንሲቲቭ ቆዳ ምንም አይነት ቅባት ስንቀባ ወይም ሳሙና ስንጠቀም የሚቆጣ ቆዳ ማለት ነው። ስለዚህ እንደ ቆዳችን ታይፕ ነው ኮስሞቲክሶችን መርጠን መጠቀም ያለብን። የቆዳ ችግርም ካለ ወደ ሐኪም ማምራት እንጂ ኮስሞቲክሶችን እንዲሁ መጠቀም ችግሩን ያባብሰዋል ነው የተባለው። ከመጠቀም በፊት በእቃዎቹ ላይ ያሉትን መመሪያዎች ማንበብ ሌላው አጋዥ መንገድ ነው።